የተለያዩ ስፖርታዊ መረጃዎችን ይዤ ቀርቤያለሁ። ከሀገር ውስጥ መረጃዎች ለመጀመሪያ ክል የኢትዮጵያ ብሔራዊ ቡድንን በማስቀደም እንጀምራለን። የኢትዮጵያ ብሔራዊ ቡድን የመጀመሪያ ልምምዱን በትላንትናው ዕለት ሰርቷል። ከረፋዱ 3 ሰዓትና አመሻሽ 10 ሰዓት አካባቢ የተሰሩ ልምምዶች ነበሩ። እንግዲህ ብሔራዊ ቡድኑ ልምምድ ከቡድን ጥሪ ካደረገ በኋላ 41 ተጫዋቾች ጥሪ ተደርጎላቸው ነበር። ከነዚህ 36ቱ ቡድኑን የተቀላቀላቸው ይታወቃል። ከ36ቱ ውስጥ ደግሞ 5ቱ በኮቪድ መጠቃታቸው ከተረጋገጠ በኋላ ከቡድኑ መቀነሳቸው የሚዘነጋለም። ታዲያ ትላንትና በነበረው ልምምድ ላይ 31 ተጫዋቾች በልምምድ ላይ እንደተገኙ ያገኘነው መረጃ ያሳያል። ቀሪዎቹ 5 ተጫዋቾች እነማን ናቸው የሚለው ለተጫዋቾቹ ፕራይቬሲ ወይም ደግሞ ደህንነት ሲባል እንዲገለጽ አልተፈለገም። አጥቂው ባዬ ገዛኝ በትላንትናው ዕለት በግል ጉዳይ ምክንያት በልምምድ ሜዳ ላይ ያልተገኘ ተጫዋች እንደሆነ ተረጋግጧል። ከዚህም በተጨማሪ በግብጽ የሚገኘው ሽመልስ በቀለ እንዲሁም ደግሞ በኢኳቶሪያል ጊኒ በፉትሮ ኪንግስ ክለብ የሙከራ ጊዜውን እያሳለፈ የሚገኘው መስፍን ታፈሰ በብሔራዊ ቡድን ውስጥ ያልተገኙ ተጫዋቾች እንደሆኑ ተረጋግጧል። የአሰልጣኙ ውበቱ አባተን ስብስብ ዛሬ ይቀላቀላሉ ተብሎ የሚጠበቁ ተጫዋቾች አሉ። የሰበታው አንተነ ተስፋዬና የፋሲሉ ሱራፌል ዳኛቸው ትላንትና የኮቪድ ምርመራቸውን አድርገዋል። የኮቪድ ምርመራቸው እንግዲህ ነጻ መሆናቸውን የሚያሳይ ከሆነ ሁለቱ ተጫዋቾች የአሰልጣኙ ውበቱ አባተን ቡድን ይቀላቀላሉ ተብሎ ይጠበቃል። ከዚህ ጋር በተያያዘ ግን አንድ ነገር አንስቶ ለማለፍ ያክል የኢትዮጵያ እግር ኳስ ፌዴሬሽን መላ ሰራተኞች በሙሉ በትላንትናው ዕለት የኮቪድ ምርመራ ማድረጋቸው ይፋ ተደርጓል። እንግዲህ ባለፈው ቅዳሜ ለብሔራዊ ቡድን ተጫዋቾቻችን የኮቪድ ምርመራ ተደርጓል። በዚህኛው በትላንትናው ዕለት ደግሞ የፌዴሬሽኑ መላ ሰራተኞች የኮቪድ ምርመራ ተደርጎላቸዋል። ለዚህ ጉዳይ የማህበረሰብ ጤና ኢንስቲትዩት እንግዲህ በነጻ ማለት ነው ያለ ክፍያ ነው ምርመራውን እያደረገ የሚገኘው። ለዚህም ፌዴሬሽኑ ትልቅ የሚባል ምስጋናውን አቅርቧል። ለተደረገልን ነገር ሁሉ አመስጋኝ ነን ሲል እንግዲህ ፌዴሬሽኑ ምስጋናውን ማቅረቡ ነው የተሰማው። ሌላኛው ጉዳያችን ፋሲል ከነማን ይመለከታል። ፋሲል ከነማዎች መስከረም 28 ወደ ልምምድ እንደሚመለሱ ተነግሯል። ልምምዳቸው ከተጫዋቾች የኮቪድ ምርመራ ውጤት በኋላ የሚጀመር ሲሆን ልምምዳቸው የአፍሪካ መድረክ ውድድራቸውን ያማከለም እንደሚሆን ስዩም ከበደ እንግዲህ አሰልጣኝ ስዩም ከበደ ለጣቢያችን ገልጸውልናል። አሰልጣኝ ስዩም አክለውም በልምምድ ሜዳዎቻችንና የልምምድ አቅርቦቶቻችን ጥራትና የኮቪድ መመሪያ በጠበቀ መልኩ ያሉ መሆናቸው በጣም እርግጠኛ ነኝ ሲሉም አስተያየታቸውን ሰጥተዋል። ስለ ወዳጅነት ጨዋታም ጥያቄ አቅርበንላቸው ነበረ። እንግዲህ በወዳጅነት ጨዋታ ጋር በተያያዘ የወዳጅነት ጨዋታዎችን ለማድረግ ሀሳብ አለን፣ ነገር ግን ስለ አፈጻጸሙ ምንም እርግጠኛ ሆኜ መናገር የምችለው ነገር የለም ሲሉ ሀሳባቸውን ሰጥተዋል። በውድድሮችም ዙሪያ የምንሰማቸው ጭምጭምታዎች አሉ ሲሉ እንግዲህ ማጠቃለያ ሀሳባቸውን ሰጥተዋል። እንግዲህ ይህንን መረጃ ያደረሰን ባልደረባችን ተስፋ ወርቅ ልዑል ሰገድ ነው። ሌላኛው የመጨረሻ የሀገር ውስጥ መረጃችን የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስኪያጅ አቶ ስለሺ አትሌቲክሱን ወደ እንቅስቃሴ ለመመለስ ስራዎችን መጀመራቸውን ገልጸዋል። ከጣቢያችን ጋር ቆይታ ያደረጉት አቶ ስለሺ ያቋቋምነው የቴክኒክ ኮሚቴ አለ። ኮሚቴው አትሌቲክሱን ለመመለስ እንቅስቃሴዎችን ማድረግ ጀምሯል። ስለዚህ ስለ ትላንትና የኢትዮጵያን ድልም አያይዘው በመግለጽ ጭምር የተሰማቸውን ደስታ በመግለጽ ጭምር ውድድሮችን ለመመለስ በአትሌቲክሱ ዝግጅቶችን እያጠናቀቁ ስለመሆናቸው ነው የተናገሩት። ከትላንት በስቲያ ስለነበረው የአትሌቲክስ ድላችን በተለይ ሹራ ቂጣታ ያሸነፈበትን የለንደን ማራቶን አስመልክቶም ጥያቄ ቀርቦላቸው ነበር። በእርግጥ ውድድሩን በግላቸው የተወዳደሩት ነው ቢሆንም ግን የነበራቸው ብቃት የሚያስገርም ነበር። በተለይም የቡድን ስራቸው አብረው የቆዩና ተላምደው የቆዩ አስመስሏቸው ነበር ሲሉ አስተያየታቸውን ሰጥተዋል። ይህም መረጃ የተገኘው ከባልደረባችን ተስፋወርቅ ልዑል ሰገድ ነው። ለሁሉም ተስፋወርቅን በዚሁ አጋጣሚ እናመሰግናለን። የአገር ውስጥ መረጃዎቻችንን በዚህ መልኩ ከተመለከትን ዘንዳ በቀጥታ ወደ አፍሪካ መረጃችን እናምራና ደቡብ አፍሪካ ውስጥ እንቆያለን። ደቡብ አፍሪካ አሰልጣኝ ፒትሶ ሞሲማኔ በአልሃሊ አዲሱ አሰልጣኝ ሆነው እንደተሾሙ የሚዘነጋለም። ታዲያ በትላንትናው ዕለት ደግሞ ምክትል አሰልጣኝ ቀጥረዋል ወይም ደግሞ መሾማቸው ይፋ ተደርጓል። ምክትል አሰልጣኝ አድርገው የሾሙት ካቪን ጆንሰንን ነው። ካቪን ጆንሰን ከዚህ ቀደም በደቡብ አፍሪካ ብላክ ሊዮፓርዶችን እንዲሁም ሱፐር ስፖርት ዩናይትድና አማዙሉን የማሰልጠን እድል ነበራቸው። አሁን እንግዲህ ከፒትሶ ሞሲማኔ ጋር
በጋራ የሚሰሩበት እድል ተመቻችቶላቸዋል። በአንድ ወቅት ሁለት የተለያዩ ቡድኖችን በማሰልጠን ተቃርኖ ውስጥ የነበሩ ሁለት አሰልጣኞች ናቸው አሁን አንድ ላይ የመስራት እድል ያጋጠማቸው። ወደ ጋና ስናመራ ደግሞ የጋና እግር ኳስ ፌዴሬሽን እንግዲህ በፊፋ ኮቺንግ ኢንስትራክተር ወይም ደግሞ በአሰልጣኞች ክፍል ኢንስትራክተር ሆኖ ሲያገለግሉ የነበሩትን በርላንድ ሊፐርተን ቴክኒካል ዳይሬክተር አድርጎ መሾሙ ይፋ አድርጓል። ለሁለት ዓመት ይቆያሉ። 58 ዓመታቸው ነው። ጀርመናዊ እንደሆኑ ይታወቃል። እኛ አሰልጣኝ እንግዲህ በፊፋ የሚያዘጋጃቸው የኢንስትራክተሮች ስልጠና ላይ ወይም ደግሞ የአሰልጣኞች ስልጠና ላይ በሰፊው በመሳተፍ የሚታወቁ አሰልጣኝ ናቸው። ለሁሉም እኛ አሰልጣኝ እኚህ ሰው እንግዲህ የጋና እግር ኳስ ፌዴሬሽንን በስፖርቲንግ ዳይሬክተርነት ለቀጣዮች ሁለት ዓመታት እንደሚመሩ ይፋ ተደርጓል። ከዛምቢያ የተሰማ አሳዛኝ ዜና አለ። የቀድሞ የቺፖሎፖሎቹ የግራ መስመር ተከላካይ ሂላሪ ማካሳ ህይወቱ ማለፉ ተሰምቷል። ማካሳ እንግዲህ እንደሚታወቀው በ1996 የአፍሪካ ዋንጫ ውድድር ሲካሄድ ሶስተኛው ወጥቶ የጨረሰው የዛምቢያ ቡድን አባል እንደሆነ የሚታወቅ ነው። እንግዲህ ከ20 ዓመታት በኋላ ያ ክስተት ከተፈጠረ ከ20 ዓመታት በኋላ ነው እልፈቱ የተሰማው። ማካሳ በ1994-95 ከ23 ዓመት በታች ቡድን በዴንማርካዊ አሰልጣኝ ሮዋልድ ፖልሰን ሲመራ በዛ ቡድን ውስጥ በትልቅነቱ ከሚጠቀሱ ወጣት ተጫዋች መካከል አንዱ እንደነበረ የሚዘነጋለም። እዛው ዛምቢያ ውስጥም ለሮዋን ዩናይትድም የመጫወት እድል አግኝቷል። ሪያስታርም ሌላኛው ቡድን ነበር። ወደ ደቡብ አፍሪካ አመርቶም ለአያክስ ኬፕታውን የመጫወት እድል እንደነበረው የሚዘነጋለም። አያክስ ኬፕታውንን ግን በዚህ አጋጣሚ ስናነሳ አያክስ ኬፕታውን የሚለውን ስም የመቀየር እድል አለው። ታዲያ ቶተናም ኬፕታውን ወይም ደግሞ ስፐርስ ኬፕታውን የሚል ስያሜ ሊሰጡት እንደሚችሉ የተሰማ ነው የሚገኘው። ከአያክስ አምስተርዳም ከሆላንዱ ክለብ ጋር ያላቸው ስምምነት መቋረጡን ተከትሎ ነው ይህንን ነገር የሰማ ነው። ለሁሉም እንግዲህ ማካሳ ህይወቱ ትላንት ማለፉ ከአፍሪካ ውስጥ ከተሰሙ አሳዛኝ ጉዳዮች መካከል አንደኛው ነው። ብራዚላዊው አሰልጣኝ ሮበርቲኒሆ ወይም ደግሞ በሙሉ ስማቸው ሮበርቶ ኦሊቬራ ጎንካልቬስ ዶ ካርሞ ይባላሉ። እኛ አሰልጣኝ አዲሱ የኬንያው ጎርማሃያ ቡድን ዋና አሰልጣኝ ሊሆኑ እንደሚችሉ የተሰማ ነው የሚገኘው። በተለይም ደግሞ ስቴቨን ፖላክን ካሰናበተ በኋላ ከኤውጋሎ ቡድኑን ይረከባሉ ተብሎ ቢጠበቅም ከረፍት ጊዜያቸው አለመመለሳቸውን ተከትሎ ሮበርቲኒሆን የመቅጠር ፍላጎት አለውን የተባለው ጎርማሃያ እንደሚታወቀው አሰልጣኝ ኢንስትራክተር አብርሃም መብራቱንም የመቅጠር ፍላጎት ከነበራቸው የአፍሪካ ክለቦች መካከል አንዱ እንደነበር የሚዘነጋ አይደለም። አሁን ታዲያ ብራዚላዊውን ሮበርቶ ኦሊቬራ ጎንካልቬስን እንግዲህ አዲሱ የቡድኑ አሰልጣኝ አድርጎ ለመሾም ጥረት እያደረገ እንደሚገኝ እንግዲህ የወጡት መረጃዎች ያሳያሉ። ትላንትና አመሻሽ የአውሮፓ የዝውውር መስኮቶች ሙሉ ለሙሉ መጠናቀቂያቸው ተበስሯል። ታዲያ ትላንትና ከተሰሙ በፕሪምየር ሊጉ ብቻ 12 የሚደርሱ ዝውውሮች ተጠናቀዋል። ከ12ቱ አራቱን ዝውውሮች ማሳካት የቻለው ማንቸስተር ዩናይትድ ነው። በምሽቱ እንግዲህ በጣም ቢዚ የነበረው ቡድን ማንቸስተር ዩናይትድ ነው ማለት ይቻላል። በትላንትናው ዕለት አሌክስ ቴሌሽን በ13.6 ሚሊዮን ፓውንድ ነው ማንቸስተር ዩናይትድ ማስፈረም የቻለው። የግራ መስመር ተከላካይ ነው። በፖርቶ ቆይታው በ195 ጨዋታዎች ከ57 በላይ ኳሶችን ለግብ አመቻችቶ ማቀበል ሲችል 26 ግቦችን ደግሞ ማስቆጠር ችሏል። ይህም ለማንቸስተር ዩናይትድ የማጥቃት እንቅስቃሴ ፍቱን መድኃኒት ሊሆን እንደሚችል የሚያሳይ ነው ተብሏል። ጥሩ ቅጣት ምት አስቆጣሪ፣ ጥሩ ፍጹም ቅጣት ምት አስቆጣሪም ጭምር ነው። ባለፈው ዓመት ብዙ ፍጹም ቅጣት ምቶችን ያስቆጠሩ ተጫዋቾች ዝርዝር ሲቀመጥ አሌክስ ቴሌሽ 13 ፍጹም ቅጣት ምቶችን በማስቆጠር አንደኛ ደረጃ ላይ ተቀምጧል። ከዛም በተጨማሪ ከሱ በታች የተቀመጠው ባስዶስት ነው። ባስዶስት እንደሚታወቀው በአይንትራ ፍራንክፈርት ነው የሚገኘው። የተጫዋች 13 ፍጹም ቅጣት ምቶችን አስቆጥሯል። ከሱ በታች ያለው የማንቸስተር ዩናይትድ ብሩኖ ፈርናንዴዝ ነው። እሱም እንግዲህ እንደሚታወቀው ፈርናንዴሽ 13 ፍጹም ቅጣት ምቶችን አስቆጥሯል። ስለዚህ ማንቸስተር ዩናይትድ ሌላ ፍጹም ቅጣት ምቶችን በመምታት ስፔሻሊስት የሆነ ተጫዋች አስፈርሟል እየተባለ ነው የሚገኘው። ሌላኛው ማንቸስተር ዩናይትድ በትላንትናው ዕለት ያስፈረመው ተጫዋች ኤዲሰን ካቫኒ ነው። የ34 ዓመቱ ኡራጋዊ ትላንትና ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር አጠናቋል። ከዝውውሩ መጠናቀቅ በኋላ አሰልጣኙንና የክለቡን ኃላፊዎች ለማናገር ሞክሬ ነበር። ያስቀመጡልኝ የተለያዩ ፕሮጀክቶች ነበሩ። ከፕሮጀክቶቹ አንጻር ከማንቸስተር ዩናይትድ የተሻለ ልመርጠው የምችለው ክለብ አልነበረኝም ሲል ሀሳቡን ሰጥቷል። ከዚህ ቀደም የዩቬንቱስን የሪያል ማድሪድንና የቤኔፊካን የዝውውር ጥያቄ ውድቅ ማድረጉ የሚዘነጋለም ኤዲሰን ካቫኒ ለሁሉም ሶልሻየርም እንደ ኤዲሰን ካቫኒ ያሉ ተጫዋቾች ግብ ከማስቆጠር ባለፈ ለቡድኑ የሚሰጡት ልምድ አለ
የመሪነት ብቃታቸውም መታሰብ አለበት ሲሉ ትላንትና ሐሳባቸውን ሰጥተዋል። ሌላው ትላንትና ማንቸስተር ዩናይትድ ከነዚህ ሁለት ስማቸው ገዘፍ ካሉ ተጫዋቾች ውጪ ሁለት ተጫዋቾችን ዝውውር ማጠናቀቅ ችሏል። አንደኛው የኡራጋዩ ክለብ አትሌቲኮ ፔናሮል ከሚባል ክለብ ፋኩንዶ ፔሌስትሪ የሚባል ተጫዋች አዘዋውሯል። 18 ዓመቱ ነው። ለዝውውሩ 10 ሚሊዮን ፓውንድ ማንቸስተር ዩናይትድ ከፍሏል። በእንግዲህ በዛሬው ዕለት በማንቸስተር ዩናይትድ ተገኝቶ የማሊያ ርክክብ እንዲሁም የፍርሚያ ስነ ስርዓቱን ያካሂዳል። እዛው በኡራጋይ ባለበት ነው የሕክምና ምርመራውን ያደረገው። ገና 18 ዓመቱ ነው። ማንቸስተር ዩናይትድ የቀኝ ክፍል የመስመር የማጥቃት ክፍተቱን ለመሸፈን ነው ይህን ተጫዋች ያስፈረመው የተባለው። ሌላኛው ማንቸስተር ዩናይትድ በዛው የቀኝ መስመር ክፍል ላይ እንግዲህ ከወዲሁ ስሙ በጣም በሰፊው እየተነሳ የሚገኘውን አማዱ ዲያሎ እንግዲህ ማስፈረም ችሏል። አማድ ዲያሎ ትራውሬ ይባላል። ይህ ተጫዋች በጣሊያኑ አታላንታ የሚገኝ ተጫዋች ነው። ማንቸስተር ዩናይትድ የዝውውር ገንዘቡ እስከ 40 ሚሊዮን ፓውንድ በሚደርስ አሁን ግን መነሻ ዋጋው 25 ሚሊዮን ፓውንድ በደረሰ ዋጋ ተጫዋቹን ማስፈረሙን ይፋ አድርጓል። ይህ ተጫዋች ግን የስራ ፈቃድ የማግኘት እድሉ ጠባብ መሆኑን ተከትሎ ጥር ወር ላይ ማንቸስተር ዩናይትድን የሚቀላቀል ይሆናል። ይህም ተጫዋች 18 ዓመቱ ነው። ስለዚህ ማንቸስተር ዩናይትድ ከዶኒ ቫን ደ ቤክ በኋላ በዋናው ቡድን መጫወት የሚችሉ ትላንትና ብቻ አራት ተጫዋቾችን ማስፈረሙ እንግዲህ ትላንትና አመሻሽ ከሰማናቸው መረጃዎች መካከል በትልቁ እየተጠቀሱ የነበሩት መረጃዎች ናቸው። አጫጭር የተባሉ ሌሎች ጉዳዮችን ከማንሳታችን በፊት አርሰናልን እንመልከት። አርሰናል በትላንትናው ምሽት የቶማስ ፓርቴን ዝውውር አጠናቋል። እንግዲህ ቶማስ ፓርቴ 50 ሚሊዮን ፓውንድ ተከፍሎበታል። የዝውውር ውሉን እንግዲህ ማፍረሳቸውን ተከትሎ አርሰናሎች ተጫዋቹን የግላቸው አድርጓል። ይህን ተከትሎ በስፔን ላሊጋ ሕግ አንድ ተጫዋች ውል ማፍረሻው ተከፍሎበት ከተወሰደ ለአንድ ወር ክለቡ ተጫዋቾችን ፈልጎ ማስፈረም ይችላል፣ ከሊጉ ብቻ ማለት ነው። ስለዚህ አትሌቲኮ ማድሪድ ምንም እንኳን ሉካስ ቶሬራን ወደ ቡድኑ ቢቀላቀልም ከአርሰናል በነጻ በውሰት ውል ነው ተጫዋቹን ያስፈረሙት። ነገር ግን ተጫዋቹን የቋሚ ዝውውር ማድረግ ከፈለጉ በቀጣዩ ዓመት 18 ሚሊዮን ፓውንድ ከፍለው ተጫዋቹን የግላቸው ማድረግ እንደሚችሉ የሚያሳዩ መረጃዎች እየወጡ ነው የሚገኙት። ነገር ግን ከቶሬራ ውጪ ሌላ ተጫዋች ያስፈልገኛል የቶማስ ፓርቴን ቦታ ለመተካት ብሎ ካሰበ በቀጣዮቹ አንድ ወራት ውስጥ ከዛው ከላሊጋው ክለብ ተጫዋች ማስፈረም እንደሚችል የላሊጋው ህግ ይጠቁማል ማለት ነው። ለሁሉም አርሰናል ይህን ተጫዋች ማስፈረሙ በመልካም ጉዳይ እየተነሳ ነው የሚገኘው። ፉልሃሞች ትላንትና የማንቸስተር ሲቲውን ቶሲን አደርባዮን ወደ ክለባቸው ማስፈረም መቀላቀል ችለዋል። 2 ሚሊዮን ፓውንድ ነው ያወጡበት፣ ለሶስት ዓመታት ይቆያል። ከዚህም በተጨማሪ በትላንትና ሁለት ፉልሃሞች ካስፈረሟቸው ተጫዋች መካከል አንደኛው በቼልሲ ቤት ከጉዳቱ በኋላ ያልተሳካ ጊዜን እያሳለፈ የሚገኘው ሩበን ሎፍተስ ቺክን ነው። ሩበን ሎፍተስ ቺክ በነጻ ዝውውር ነው ክለቡን የተቀላቀለው፣ ይቅርታ በውሰት ውል ነው የተቀላቀለው። ሌላኛው ትላንትና ፉልሃምን የተቀላቀለው የሊዮኑ ዮአኪም አንደርሰን ነው። ይህም የተከላካይ መስመሩን ለማጠናከር ይረዳቸዋል ተብሎ ይጠበቃል። እንግዲህ በፉልሃም ቤት ያለው ጉዳይን ይመስላል። ፓሪስ ሴን ዠርማዎች ትላንትና ራፊናህን ከባርሴሎና በ3 ሚሊዮን ዩሮ ማስፈረማቸው ይፋ አድርገዋል። እንግዲህ አስገራሚ የሚባል ዜና ይመስላል። ሌላኛው ጉዳይ ኤቨርተኖችን ይመለከታል። ኤቨርተን ትላንትና ፖልሰንን በውሰት ውል ማስፈረማቸው ይፋ ተደርጓል። ፖልሰን በናፖሊ ቤት በግብ ጠባቂነት ሲያገለግል እናውቀዋለን። ሰርጂዮ ሮሜሮን ለማስፈረም ጥረት ሲያደርጉ የነበሩት ኤቨርተኖች ዝውውሩ አለመሳካቱን ተከትሎ በስተመጨረሻም የፖልሰንን ዝውውር ማጠናቀቃቸው ይፋ ተደርጓል። ከዚህም በተጨማሪ ትላንትና የቤን ጎድፍሬን የ25 ሚሊዮን ፓውንድ ዝውውር አጠናቋል። ቤን ጎድፍሬ ከኖርዊች ሲቲ ነው ኤቨርተንን የተቀላቀለው። ይህም እንግዲህ አንድ ተጫዋች እንዲቀንሱ አስገድዷቸዋል። ቲዮ ዋልኮት ከ15 ዓመታት በኋላ የቀድሞ ክለቡን ሳውዝሃምፕተን መቀላቀሉ ይፋ ተደርጓል። በአንድ ዓመት የውሰት ውል ነው ወደ ሳውዝሃምፕተን እያመራው። ሊድስ ዩናይትዶች በበኩላቸው ራፊናህን በ17 ሚሊዮን ፓውንድ የመነሻ ዋጋ ከፈረንሳዩ ሬንስ ክለብ አስፈርመዋል። ተጨማሪ 6 ሚሊዮን ፓውንድ እየታየ የሚከፍሉ ይሆናል ማለት ነው። ኡዲኒዜዎች ትላንትና ጀራርዶ ዶሎፊዮን ከዋትፎርድ አስፈርመዋል። ከዚህም በተጨማሪ ኢግናዚዮ ፑሴቶንም ከዛው ከዋትፎርድ ቤት መውሰዳቸው አረጋግጠዋል። ያው ኡዲኒዜና ዋትፎርድ እንዲሁም ደግሞ የስፔኑ ግራናዳ በጣሊያናዊ ባለሀብት ጂኖ ፖዞ እንደሚመሩ ይታወቃል። ስለዚህ ዋትፎርድ መውረዱ ከተረጋገጠ በኋላ ኡዲኒዜን ማጠናከር የፈለጉት የፖዞ ቤተሰቦች የዋትፎርድ ጥሩ ጥሩ የሚባሉ ተጫዋቾችን ወደዚህ ክለብ ማምጣት ጀምረዋል። ግራናዳ ነው እንግዲህ ከነዚህ ክለቦች ውስጥ ዝቅተኛ የሆነ ድጎማ ወይም ደግሞ ድጋፍ እንደሚያገኝ የሚነገርለት። ዲያጎ ላግዛልት ከኤሲ ሚላን ወደ ሴልቲክ የሚያደርገውን ዝውውር በትላንትናው ዕለት አጠናቋል። አስገራሚ የሚባል ዝውውር ይመስላል። ሴንት ኢቴኖች በበኩላቸው ፓናጊዮቲስ ሬትሶስ የተባለ ተጫዋች ከባየር ሊቨርኩሰን ማስፈረማቸው ይፋ ተደርጓል። ክሪስ ስሞሊንግ ከማንቸስተር ዩናይትድ
ወደ ሮማ የሚያደርገውን ዝውውር አጠናቋል። ናፖሊ የቼልሲውን ቲሞ ባካዮኮን በውሰት ውል ማስፈረማቸውን ይፋ አድርገዋል። እንግዲህ ትላንትና ከሰሙ ሌሎች ዝውውሮች መካከል የዩቬንቱሶች ፌድሪኮ ኬሳን ማስፈረማቸው ይፋ ተደርጓል። በሁለት ዓመት የውሰት ውል ያስፈረሙት ዝውውሩን ቋሚ ማድረግ ከፈለገ ዩቬንቱስ 50 ሚሊዮን ፓውንድ ለዝውውሩ መክፈል ይችላል ተብሏል። ትላንትና ታዲያ የጣሊያን ብሔራዊ ቡድን ልምምድ ማዕከል ፍሎረንስ ላይ እንደሚገኝ ይታወቃል። ፊዮሬንቲናም የሚገኘው በፍሎረንስ ነው። ታዲያ ከስታዲዮ አርቴሚዮ ፍራንኪ አቅራቢያ ላይ ነበር የሕክምና ምርመራውን ሲያደርግ የነበረው ፌድሪኮ ኬሳ። ከምርመራው በኋላ እንግዲህ ሲወጣ ከዛ ምርመራውን አድርጎ ሲወጣ የተለያዩ የላቪዮላዎቹ ደጋፊዎች ወይም ደግሞ የፊዮሬንቲና ደጋፊዎች ፌድሪኮ ኬሳን ሲሰድቡት እንደነበረ የሚያሳዩ ቪዲዮዎች ተለቀዋል። ከሀዲነ በአንተ በጣም አፍረናል እያሉ ሲሰድቡት የሚያሳዩ የተለያዩ ምስሎች ወጥተዋል። ይህም ለተጫዋቹ መልካም አይደለም ነው እየተባለው። ከዚህ ጋር በተያያዘ አንድ ነገር ጠቁሜ ለማለፍ ያክል ጃንሉጂ ቡፎን አሁንም ታሪካዊ ተጫዋች መሆኑን ቀጥሏል። በ1999 በፓርማ እያለ ከፌዴሪኮ ኬሳ አባት ከሆነው ኤንሪኮ ኬሳ ጋር አብሮ የመጫወት እድል አጋጥሟቸዋል። ያ ብቻ አይደለም፣ በጣሊያን ብሔራዊ ቡድንም በጋራ መጫወት ችለው ነበር ሁለቱ ሰዎች። ታዲያ አሁን ላይ ኤንሪኮ ኬሳ ኳስ አቁሟል፣ ጃንሉጂ ቡፎን ግን አሁንም እየተጫወተ ነው የሚገኘው። ስለዚህ አባቱን የሚያውቀው ጃንሉጂ ቡፎን ልጁንም ድጋሚ የማግኘት እድል አጋጥሞታል ማለት ነው። ከዚህ በፊት ከጆርጅ ዊሃ ልጅ ጋርም በጋራ የመጫወት እድል እንዳጋጠመው የሚዘነጋ አይደለም። አሁን ደግሞ እንግዲህ ከኤንሪኮ ቼሳ የቀድሞ ጓደኛው ከነበረው ኤንሪኮ ቼሳ ልጅ ጋር መጫወት ይችላል ማለት ነው። ይህ አስገራሚ ነው። ጊዜዎች ይነጉዳሉ። ጃንሉጂ ቡፎን ግን አሁንም በቡድኑ ውስጥ አለ። ቶተናም የተከላካይ ክፍል ክፍተቱን ለመሸፈን አሁንም ዝውውር ውስጥ ነው ያለው። በፕሪምየር ሊጉ ሕግ መሰረት እስከ ኦክቶበር 16 ድረስ የፕሪምየር ሊጉ ክለቦች ከወደ ታች ካሉ ክለቦች ወይም ደግሞ ከሻምፒየንሺፑ ክለቦች ተጫዋቾችን ማስፈረም ይችላሉ። ይህን ተከትሎ ከስዋንሲ ጆይ ሮዶን የሚባል ተጫዋች በተከላካይ መስመርነት የሚሰለፍ ተጫዋች ነው። 18 ሚሊዮን ፓውንድ ይወጣበታል ተብሎ ይጠበቃል። ቶተናም ይህን ዝውውር እንደሚያጠናቅቅ ከወዲሁ እየተጠበቀ ነው የሚገኘው። ዘአትሌቲክ እንዲሁም ስካይ ስፖርትን ጨምሮ የተለያዩ የመገናኛ ብዙሀን የዝውውሩ ለመጠናቀቅ መቃረብ በሰፊው እያበሰሩ ነው የሚገኙ። ቶተናሞች ሚላን ስክሪነርን ለማስፈረም ያደረጉት ጥረት አልተሳካላቸውም። ከዚህም በተጨማሪ ሩዲገርንና ጆን ስቶንስንም ባለቀ ደቂቃ ሞክረው ነበር። ሁለቱ ተጫዋቾች ግን ፈቃደኛ ሳይሆኑ ቀርተዋል። ለሁሉም እንግዲህ ከዚህ ጋር በተያያዘ እየተነሱ ያሉ ጉዳዮች እነዚህን ይመስላሉ። በጣሊያን ያሉ ጉዳዮችን ለመመልከት ያክል ትላንትና እንግዲህ ጣሊያን ፊዮሬንቲናዎች ፌዴሪኮ ኬሲያን ካጡ በኋላ ቢዚ ሆነው ነበር ያሳለፉት ማለት ይቻላል። በትላንትና ዕለት እንግዲህ ትላንትና ሆዜ ማሪያ ካሊዮንን በምትኩ ማስፈረማቸው ይፋ ተደርጓል ከናፖሊ። እንግዲህ መልካም የሚባል ዜና ይመስላል ለነሱ፣ ምክንያቱም ተጫዋቾቹን ካጡ በኋላ ግዴታ ተተኪዎቻቸውን ማስፈረም ነበረባቸው። ስለዚህ ያንን የማድረግ ግዴታ ስለነበረባቸው ሆዜ ማሪያ ካሊዮንን አስፈርመዋል። ከዚህም በተጨማሪ ሉካስ ማርቲኔዝ ኳርታን ማስፈረም ችሏል ከሪቨር ፕሌት። ከዚህም በተጨማሪ እንግዲህ የዚህን ተጫዋች ዝውውር የጨረሱበት ሁኔታም በትላንትናው ዕለት ከተሰሙ ጉዳዮች መካከል በቀዳሚነት የሚጠቀስ ነው። ጥቂቶቹን ብቻ አንስቼ ለማለፍ ያክል በጣሊያን ከተጠናቀቁ ዝውውሮች መካከል ፍሎሬንዚ ትላንትና ወደ ኮቨርቺያኖ በማምራት እንግዲህ ፊዮሬንቲናን መቀላቀሉ ይፋ ተደርጓል። ከዚህም በተጨማሪ ስሞሊንግ ቀደም ብዬ ሳነሳው ነበር ሮማን ተቀላቅሏል። ሳምፒዶሪያዎች የሴሪያ ፕሮቶኮል መስተካከል አለበት እያሉ ነው የሚገኙት። ቪቼንዞ ስፓዳፎራ በበኩላቸው የሴሪያ ፕሮቶኮሉን የማይጠብቁ ክለቦች ዋጋቸውን ይከፍላሉ ሲሉ ሀሳባቸውን እያሰጡ ነው የሚገኙት። ኢንተር ሚላን ኒያንጎላን እንደሚቆይ ይፋ አድርጓል። ጃው ማሪዮ ግን ክለቡን እንደሚለቅ ነው ይፋ የተደረገው። ወደ ስፖርቲንግ ሊዝበን ነው ያመራው። ኳዶ አሳሞሃ በበኩሉ ወደ ሳምፒዶሪያ እንዲያመራ ፍቃድ ሰጥተውታል። ለሁሉም እንግዲህ በትላንትና ሁለት የዝውውር መረጃዎች እነዚህን ይመስላሉ። ካሊኒችም ትላንትና ቬሮናን የተቀላቀለ ሌላኛው ተጫዋች መሆኑ ተሰምቷል። ኤሪክሰን ከቡንደስሊጋው የቀረበለትን የውሰት ውል ጥያቄዎች ሁለት የውሰት ውል ከቦርሻ ዶርትሙንድና ሀርታ በርሊን ቢቀርብለትም ውድቅ አድርጓል። ሀርታ በርሊኖች ትላንትና የአርሰናሉን ግንዶይዚ ዝውውር ማጠናቀቃቸውም ከትላንት ከተሰሙ የዝውውር መረጃዎች መካከል እነዚህን ይመስላሉ። በሰዓቱ የነበሩኝ የስፖርት መረጃዎችም እነዚህን ይመስላሉ። ስላዳመጣችሁ አመሰግናለሁ።